ትዳርህ እንዳይረበሽ ከፈለክ ለእኔ ትክክለኛ ምላሽ ያገባሻለሁ መልስ እንድትሰጠኝ እፈልጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ምርቶቼ፣ ምርዳችሁ፣ ማከብራችሁ ተከታዮቼ፣ እንደውም አመቱን ተደሚያን ሁላችሁም ባላችሁበት አላህ ይዝነት ራመት በእናንተ ላይ ይሁን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለወሎ ህዝብ፣ ሰላም ለሁሉም። የዛሬ ርዕሴ በሰው ህይወት ውስጥ ጣልቃ እየገባች ያለች አንዳንድ ኮመንት ላይ እያየሁ የነበረው በጣም የሚገርም ነገር ነው። አንተ ለምንድነው ዝም የምትለው? ለምንድነው የማትመልስላት? እያላችሁ ስለሆነ እሱን ልመልስ ተመልሼ መጥቻለሁ። ምንድነው የተደረገ ያለው? እኔ በአሁኑ ጊዜ በሰዓቱ ከእሷ ጋር አብሬን ነበርን፣ ቆይተናል፣ አብሬን ብዙ ነገር አሳልፈናል። ግን አሁን ላይ ደግሞ እዛኔ ትታኛለች ብዬ ተለያየች። እኔ ሌላ ህይወት ውስጥ ነኝ ያለሁት። እኔ አሁን ላይ ባለትዳር ነኝ። እሷ ደግሞ በዚህ ጊዜ ሁለተኛ ታገባኛለች ብላኛለች። ከአንተ ምንም አልፈልግም፣ አይ ይሁን አገባለሁ ካለችና ከኔ ይልቅ አሁን ከምስቴ ጋር እየተጣላው ነው። የኔ ውድ ተመልካቾች እዚህ ጋር መረዳት ያለባችሁ፣ ምናልባት ይህን ህይወት እየኖር ያለው ምናልባት እኔ ብቻ አይደለም፣ ምናልባት ሌላ ሰውም እየኖረበት ይሆናል። እኔም ማስተዳደር ስችላለ እያለች እና ሁሉ ነገር አለኝ እኔን ታገባኛለ እያለች ነው። ውድ ተመልካቾች እዚህ ጋር ማወቅ ያለባችሁ ምናልባት እኔ በዚህ ጊዜ ላይ ከምስቴ ጋር በጣም በእውነት ስልክ እያነሳችልኝ አይደለም፣ አኮርፋኛለች ቪዲዮን እያየሁት። ግን አሁንም ደግሞ እሷን እንደሚወድ እየነገርኳት ነው። ግራ ገብቶኛል። ተመልካቾች ምናልባት እሷ ላይ መፍረድ ልትፈርዱ ትችላላችሁ። ፍቅር ደግሞ ውስጥ አይጠፋም፣ በእኔ ብቻ ሳይሆን በማንም ከውስጥ የማይጠፋ ነገር ነው። ፍቅር በጣም የሚገርም ጊዜ ላይ ነው ያለ ነው። እውነት የምንብላችሁ እኔ አሁን በዚህም ጊዜ በነገራችን ላይ እውነታውን ልንገራችሁ፣ የእኔና የነርዲ ጉዳይ በሰዓቱ ምንድን ያልሽኝ፣ አንተ ብር የለህም አንተ ቀጫጫ ነህ ያልሽኝ። የዛኔ እኔ ብርም ስላልነበረኝ ምናልባት ለወደፊት ደግሞ ሰርቼ ያኔ በሰዓቱ ሞራሌ ስለተነካ አንቺን ትቼ ሄጃለሁ። ምን ማድረግ አለብኝ ታዲያ? አንተ ብሬ ለም ስትይኝ ምን ማድረግ አለብኝ? እስከነ ደህንነቴ እስከነ ማንነቴ የምትቀበለኝ አገኘው? አሁን ምን አገኘሽ? ከሷ ጋር አጣላሽኝሽ? ምን አገኘሽ? በእርግጥ አላቆም፣ ነገ ሌላ ቀን ነው፣ ነገ ሌላ ቀን ነው። ያደረግሽው ግን በዚህ ጊዜ የሰው ትዳር መካከል መግባት እኔ እንጃ። ወይ አሁን አኮርፋኛለች፣ አታወራኝም። በእውነት ምናልባት ይሄን ህይወት የሚኖር ሌላ ሰው ይኖራል፣ ይሄን ህይወት እንደዚህ ተጨንቆ ያለ ሌላ ሰው ይኖራልና ኮመንት ላይ አስቀምጡልኝ። በጣም የሚገርም ነው። በጣም በሰዓቱ አንተ እኮ ምንም የለም፣ ምንም እንትን አትልም፣ ገንዘብም የለም፣ መኪና የለም፣ ቤት የለም ብለሽኝ አይደል እንዴ ተጣላ ነው? በሌላ አልተጣላንም፣ በገንዘብ ደረጃ ነው የተጣላ ነው። ፍቅር የለም ብለሽኝ የዛኔ አልተጣላንም። ብሎክ ተደራርገን ያቆም ነው። የዛሬን አይደለም የዛኔ፣ የዛሬን አይደለም የዛኔ ያደረግሽው ነው። አይስክሪም ሹት አድርጌ ልክልሻለሁ። እስቲል አለ ምናልባት ለወደፊት ይቀየር ይሆናል ብዬ በሰዓቱ ነግሬሽ ነበረ። አንተ መቼም አትቀየር ማልሽኝ፣ ዛሬ ምን ተገኘ? እኔ ከአንተ ገንዘብ አልፈልግም ያልሽው፣ ከአንተ ሀብት አልፈልግም ያልሽው፣
ከአንተ መኪና አልፈልግም ያልሽው፣ ከአንተ ቤት አልፈልግም ያልሽው የዛኔ አልፈልግህም ብለሽኝ አይደል እንዴ? የተጣላ ነው በሌላ ነገር ነው እንዴ? የተጣላ ነው በሌላ ነገር አይደለም። በሴት እንደዚህ በሌላ ነገር አልተጣላንም። የተጣላ ነው በዚህ በገንዘብ ደረጃ ነው። ምናልባት ብዙዎቻችሁ ይሄን ህይወት የምትኖሩ ሰዎች አሉ። ሰው ላይ ግን እንዳትፈርዱ። እኔ እሷ ላይም አልፈርድም። ገንዘብ የሚወዱ ሴቶች እንዳለው አውቃለሁ። ቤት ከሌለው ወንድን የማይፈልጉ ወንዶች ሴቶች እንዳለው አውቃለሁ። መኪና ከሌለው ወንድ እንደማይወዱት አውቃለሁ። ይሄን አውቃለሁ። የዛኔ ጥለሽኝ የርሹ ዛሬ ምን ነው እዛው ነኝ። ቲሸርት ነጭ ነው እንደ የለበስኩት? ለካ የዛኔ ጥቁር ነው የሚለብሶ ነኝ። ይሄ አዲስ አይደለም እኮ አዲስ አይደለም። ቲሸርት እዚህ 10 ብር 20 ብር ነው የሚገዛው፣ 15 ብር ነው የሚገዛው። ሀብታም ሆኜ አይደለም መስሎሽ ከሆነ እንደዚህ የሚያሳምረኝ ደግሞ ካሜራ ራሱ ነው፣ ሞባይል ነው። እኔ ያው ነኝ፣ እንደዛው የሆነ ጥቁር ነኝ። ካሜራ ነው ትንሽ ፊልተር አልጠቀምም፣ ግን ትንሽ አጥቁሮኝ ነው። ከጥቁርነቱ ትንሽ አውጥቶኝ ነው ከፀሐይ ጋር። ሌላ ነገር የለውም። ያ ከሆነ አሁንም ቢሆን ለጌ ሌላ ቀን ነው። ሁለት ማግባት እሱን ፈጣሪ ያውቃል። ሁለት ያገቡ ሰዎችን አማክረ እሱን መልሱን ይሰጥሻለሁ። እዚህ ላይ ግን ዝም ብዬ አልገባበትም፣ አልገባም። ምክንያቱም የዛኔ አንተ ደሃ ነህ። ደሃ ብቻ ሳይሆን ማለት ምንም የሌለው ያው ደሃ ነው። ደሃ የሚባለው በእርግጥ እጅና ማሰብ የሌለ ሰዎች ናቸው። ብዙዎቻችሁ እንደዛ እንደምታደርጉ አውቃለሁ። አንቺም ከዛ ውስጥ እዛኔ ምንም የለውም ብለሽኝ ነው ጥለሽኝ የርሹ። ምናልባት በሰዓቱ ፕሌን ያለው ሰው አግኝተሽ ሆኗል። ምናልባት አሁን ፕሌኑን አስቀምጦ አንቺንና መኪናውንና ብሩን አስቀምጦ ትቶሽ ሄዶ ይሆናል። እኔ ግን እዛው ነኝ፣ እዛው ነኝ። ሌላ ቦታ አይደለም፣ እዛው አይደለም። ግን እዚህ ጋር ማወቅ ያለብሽ አሁን እኔ በጣም የምትወደኝ ደህንነቴን ከጎኔ ሆና ቢያስጠላም ቢያምርም ከጎኔ የምትሆንልኝ አለች መዲ። ከኔ ይልቅ እሷን አናገረ። እሷ አግባ ካለችኝ ምናልባት ባልወድሽ እንኳን እዛኔ በሰዓቱ የተስማማ ነው፣ አንተም በሃይማኖቴ እኔም በሃይማኖቴ ብለሽ ነበር። አውቃለሁ ብዙ ነገር አሳልፈናል፣ ብዙ ነገር እናሳለፍ ነው አውቃለሁ። ግን እኔ የተሰማኝ እዛኔ ብር በማጣቴ ነው እንጂ እዛኔ እንገባ ነበር ቢያንስ። እኔ የሆን ሁሉ ሚዲያ ላይ ባልሆን ነበረ። ግን ዛሬ ላይ አላውቀውም። መዲ አግባ ብላኝ እሷንም አግባት ብላኝ እሺ ካለች እማውቀው ነገር የለም። ምናልባት አስቤበት የሚሆን ይሆናል። ግን ዝም ብዬ አልገባበትም። ግን ከሁሉም በላይ ባታስፈራሪኝ ደስ ይለኛል፣ ባታስፈራሪኝ ደስ ይለኛል። ምክንያቱም ከአሁን በኋላ እኔም ብቻዬን የሚሄድበት መንገድ ላይ የለም። ምናልባት አንዱ በጥፌ የሚልኝ ሁሉ ይመስለኛል። በቦክስ ብሎ የሆነ ሰፈር ውስጥ ከሰፈር የሚያባረኝ ይመስለኛል። ብቻዬን መንገድ ላይ አልሄድም። ታክሲ ውስጥ ዝም ብዬ ብቻዬን አልገባም። እውነት እውነቴን ነው የምልሽ። ለማንኛውም የሚወዳችሁ የማከብራችሁ ውድ ሀገሬ ልጆች፣ ይሄኛው ነገር በጣም ከባድ ነው። እውነቴን ነው የምላችሁ፣ በጣም ከባድ ነው። ለሀገር ሰላም፣ ለኢትዮጵያ ሰላም፣ ለዓለም ሰላም፣ ለአፍሪካ ሰላም፣ ለወሎ ህዝብ፣ ለተራቡት፣ ይህን ድምፅ የሚሰሙት ሁላችሁም ዱዓ ልታደርጉ ይገባል። አመሰግናለሁ። አስተያየታችሁን አስቀምጡልኝ። የምር ማታ ተኝቼ አላደርኩም። ማታ ሳይባል ቀኑን ራሱ በጣም ያሳስባል። ምክንያቱም የማላውቀው ጊዜ ላይ ነው የመጣብኝ። እኔ ራሴ በዚህ ጊዜ የራሴ ግል ጭንቅ አለብኝ። አመሰግናለሁ። ወዳችኋለሁ። ባይ